ዘፍጥረት ምዕራፍ 21 ላይ ያለው መልእክት ነው ዛሬ የምናገረው እግዚአብሔር እንደተናገረው ይላል ቁጥራን ጀምሮ ዘፍጥረት ምዕራፍ 21 ቁጥራን ላይ እግዚአብሔር እንደተናገረው ሳራን አሰበ እግዚአብሔር እንደተናገረ ለሳራ አደረገላት እስኪ ጮና አሜን እስኪ ይደረግልኛ ብሎስ ይሄን መልእክት ሊሰማው ይደረግልሃል እስካሜ ቡላሚ እስኪ ደረግልኛ ብሎ ንጉስ ለሚወደው መጽሐፍ አስቴር ለሰጣናቁ ንጉስ ለሚወደው ምን ይደረጋል ብሎ ሲጠይቀው ምን አለ ንጉስ ከኔ ውጪ ያደርግለት የሚፈልገው ሌላ ይለማ ኢየሱስ ይባላል ከኔ ውጪ ንጉስ ለሚወድ የሚወደውና ሊያደርግለት የሚችል ሰው የለም ስለዚህ ንጉስ ለሚወደው የሚደረግ ያለበት ካለ ለኔ የሚደረግልኝ አለሱ የንጉስ ካባ ይደረግልኛል የንጉስ ቀለበት ይደረግልኛል የንጉስ ፈረስ ምን ያደርግልኛል ተሰይሰጠኛል ላው ላይ መውጣት ድልስጥ ምራፍ 7 ላይ ከዛ በንጉስ ፈረስ ላይ ምን ያደርጉታል ያወጡታል ከዛስ ንጉስ ለሚወደው እንዲደረጋል ተብሎ ይነገርለታል አቤት ዛሬ ለዚህ ላቸው እግዚአብሔር ያደርግላችሁ እንዲያደርግላችሁ ደግሞ ይነገርለታል አሜን አልሰማችሁ አሜን ራስ ላይ ነገርኳችሁ እግዚአብሔር ያደርግላችሁ አንድ ሰው ጮሆ አሜን አሜን እግዚአብሔር እንዲያደርግላችሁ ደግሞ ይነገርለታል አሜን ምን አርኩት ለማን ይነገራል ለእግዚአብሔር ክብር ይነገራል አሜን ንጉስ ለሚወደው እንዲደረጋል ተብሎ ይነገርለታል ለንጉስ ክብር አለ ንጉስ ይፈልገው ለማክብር ነው አሁን ለራሱ ክብር ይደረግልኛል አለና ይደረግለትን ደግሞ ይፈልገው ለማን ነው ለራሱ ነው ይፈልገው ንጉስ ለሚወደው እንደዚህ ይደረጋል ስለዚህ መልእክት አለኝ ንጉስ ለሚወደው ዛሬ አንድ ነገር ይደረግለታል ንጉስ ለሚወደው ሰው መልካም ነገር ዛሬ ይደረግላታል ምንድነው የሚለው መጽሐፍ ቅዱሳችን ሳራን የተናገራት ምዕራፍ 18 ላይ ዘፍጥረት ምዕራፍ 18 ላይ እግዚአብሔር ለሳራ ተናገረ ምን ብሎ ተናገረ የዛሬ አመት ወንድ ልጅ ትወልጃለሽ ብሎ ተናገረ ሁላችንም ነገር ሳራ ያለችበት የልጅ ጥያቄ ነበር ሳራ የምትመቀየር እንዲለወጥላት የምትፈልገው የልጅ ጥያቄ ነበር በርካችን በሰው ህይወት ውስጥ ጥያቄ ሲቀጥል ከባድ ነው ጥያቄ በህይወታችሁ ላይ እግዚአብሔር በኢየሱስ ስም ይቆርጥላችሁ አሜን አብርሃም በአማኝነት እናቋረጥ ደግሞ እምነቱ ደግሞ በሚከራከር ነገር ገጥሞ እምነቱ ተማነው ደግሞ መናገር ተረጋግቼ ላይ ጽኑ ሰው ነው ማለት ባመነበት በአንዳንድ ጉዳይ በእግዚአብሔር ጉዳይ ላይ ተራደረም ሰው እንጂ ኑሮ ላይ ህይወቱ ላይ ግን ፍራፍ ገብቶበት ያለ ለዚህ ነው እግዚአብሔር መጥቶ አብርሃም ወይ ይሄንዘር እናረገ አይወርስም እሱ ግን ተቀበረ ተጣ ሲያዩ ኤሌዘር በቀወደኝ በቃውን ሊወርሰኝ ነው ብሎ አመነ በቃ አብርሃም አይ እግዚአብሔር እኮ እኔ መረጥኩ እስከመሞት ነው ከእግዚአብሔር አለኝ እቀጥላለሁ እግዚአብሔር ግን ኤሌዘር ቢወርሰኝ ኤሌዘር ይወርሰኛል ይሄንዘር ይወርሰኛል ሲ እግዚአብሔር እንደና ይሄንዘር አይወርሰም በየቱ አይወርሰሽም እስኪ አይወርሰኝ ነው በቃ እስኪ አይወርሰኝ ብሎስ የምትፈሩት ጉዳይ ማለት በፊት ማፈሩት አሁን ማፍራቱ ሲገባችሁ እግዚአብሔር በማፈሩት ጉዳይ በኢየሱስ በምትፈሩት ጉዳይ መካከል ጣልቃ ይገባ አቤት አንድ አማኝ ጮሆ አሜን ብለ ይኤለዘር አለ እግዚአብሔር አይወርስ ትላንት ማይፈራ ሰውዬ አሁን ፈሪ ሆኖ ትላንት ጥርጥር ባይገባው ሰውዬ አሁን ጥርጥር ገብቶበታል ትላንት ፍራት ራሱ ለምን ድን የሚፈራው ፍራት ራሱ ድን የሚል ሰውዬ አሁን ግን ፈሪ ሆኖ አሁን አብርሃም ፍራት ማይቆሶ ለክብስ መፍራት በረዳችን ላይ ያለማመን ችግር ለዚህ ነው መጽሐፍ ቅዱስ ስለ ፍርሃት ሲናገር ፍራት ቀንበር ነው ይላል አብርሃም በጣም እግዚአብሔር የሚፈራ መልካም ሰው ግን ከእግዚአብሔር ውጪ ያፈርታል ከእግዚአብሔር ውጪ እንደዚህ ፈርቷል አንደዚህ እኮ በሽታ አልፈራም ሰው ፈራ ማለት በቃላም ምንም ማለት አለማመን ነው መፍራት ነው ዛሬ በኢየሱስ ስም ይሰበራል አሜን ቦላሜ እመን እንጂ አትፈራ መፍራት መዳፈር መፍራት ማለት በባዶ በአለምነት መዳፈር መፍራት
على إمنت من فركما على إمنت من دافر نقرأ مثالي هنا بشيط على إنسان صليو إمنت هاتون عدد إمنت هاتون اللي تدافر سوچا كان تدافر أدك كينا إمنت إلم بجباتنا يعني مسؤول على جد دفرتنا السوكا بارو سوكا من فساتني مسكرا ما منعتش مسك من فساتك لي تيم يا رنا غير سمعت من فسك قسم مسكرو امنتا اني بقول اي ديفرنس ساي ابراهام امنا ابراهام دمو سيغا دمو فر ابراهام وي اي تشوف راتب اتفرا يسوع يادنا امين واغا يكن طنا يله زر اي ونس كغلبت يمطا سو من يارغا You are a son of God. أجار في ممارس جمرة، أقول أجار في ممارس جمرة، كسر أجار في جمرة، هذا كلامي أمس مرة موت أجمرة، لما مبيل تقول، أنا إن شاء الله إني يا رب، أمين بقول أمين، هذا شاء الله، إجينا، هذا كنيا كابدين إيش، يسوع سبحان، أنا إن شاء الله إني ما رد، أور من تمارس سبحان سفر لا يمنو ميل لبيا رو، أنا قلت إن شاء الله، أنا إن شاء الله إني، إلى سبب، ما نسوي، سا أجار في من Xavier is you are Kazakh Manatano, you are Kazakh Sukulusan, Xavier is here. Abraham Kalvar, if you look at the Chukuni Parke Blue, Gitaway, after the visit, when they went to Gabbaya, Yazari Ahmed, Matadro, Tabutanacha Savu, Katan Vilich, and Agana, Yazari Ahmed, Adam, Mrs. Sarah Sora Nedinich, Yazari Ahmed, one lich to one another. Amen. A good birthday, a swim at Adam. A good birthday, a swim at Adam. أول لكابيت دين قد مطوع أول كان دي قد رلس مطوع يزاري أمت واندلش تورت كدول بطل يميوت أو السوي ستا لذلك كو مطور كرنو ما نسو تمنا نسو يغني يوري جان بغير تافي ممنا نسي قبو لذا موسى تمنا نسو يغني يوتا أجزار بي بيزي يورو لذا موتا يمنا نسو تاتا نميابدو كزا أنتم مرتا يرونا تولى دبامتو دينك ساق نبيت يا أبراهام بيساك أبراهام دستانو لساراجن نكاتلو شو سكاني ندم من يسكوان ما نجي بتنو سارا إذا شو نيلا موسى ترى نام سامي تالج ساكم دسيب فيلا موسى هاي متى بنتك من يسوع يا لفك عنو يا لفك كلين يا بس ما ريبتا ساكم راس دسيب جن قاد لفك እዚህ ቤት ውስጥ እንደዚህ ስካለኝ እንደዚህ መሳቅ አይቻልም እና ዝም በፍርሃት ይመጣ እግዚአብሔር ባለመመራት ይመጣ ግን ምን አመጣ አጣ መጣ ከቤት መፈናቀል አመጣ ባርክልኝ ብሎ በግድ እግዚአብሔር አስገድዶ በረክ ማጸለይ መጣ ማስባረክ እግዚአብሔር ያው ባረከው እና ከዚህ ቤት አውጣልኝ ለልጅ አውጣልኝ ያለች ሳ ማን ነው ይህ ሚስቆ ልጅ በፊት ግን ምን አለች ከኔ ጋር ልጅ አታገኝም ሳራ ቤት ማን ነው አጋር ቤት ግባና አምጣለች አጋር ቤት አስገብቶ አጋር ግን አጋር የአጋርን አጋርነት ጠበች የአጋርን አጋርነት ያስጠንዳት ምንድን ነው ሲባል ልጁ ይስቃለት ሚሆናሚ እግዚአብሔር እንደተናገረው ሳራን አሰበ እግዚአብሔር እንደተናገረው ለሳራ አደረገታ ዘፍጥረት 21 ቁጥር 1 አደረገታ
ንጉስ ለሚወደው ምን ይደረጋል? እግዚአብሔር ለሚወደው ሰው እግዚአብሔር ለሚወደው ሰው ምን ይደረጋል? ኢየሱስ ይባረክ። እግዚአብሔር ሊያድርግ የፈለገው የፍልስጤምን ሶሪ እስማኤልን መስቀል አይደለም። እግዚአብሔር ሊያድርግ የፈለገው በግዳጅ እንጂ እዛ ቤት አስፈነ ማን ሶሪ እስማኤል የገባው አባቱ ማን እግዚአብሔር ለአብርሃም ሊሰጠው የፈለገው ይስሐቅ ነው። በኢየሱስም የሚያስቅ በረከት ቤታችሁ ይግባ። አሜን። ሳራ የሚስቅባት ጠንታ የሚያስቃት እንፈልጋለች። አሜን በራሉ። አሜን። አንደን ቢስቅባችሁ ይባርካል በረከቱ። የመጣው በረከት ሳራ የሚያስቃት መስሎታ ሳራ ለካ አስለቀሰው። አሁን የሚያስቃት ነው ሳራ የፈለገችው። ዘጠኝ ምዕራፍ አንድ ላይ ግን ሳራ ምስቅበት ሆነ። አሜን በሉ። አሜን። ሳራ ምስቅበት ንጉስ ለሚወደው ምን ይደረጋል? አይደል ንጉስ ለሚወደው ምን ይደረጋል? ንጉስ ለሚወደው ምን ይደረጋል? እዚህ ቦታ ላይ እንደምናየው ሳራ ጸነሰች። አሜን በሉ። አሜን። እግዚአብሔር እንደተናገረ ወራ ለአብርሃም በርጅና ወንድ ልጅ ወለደ። ኢየሱስ ጌታ ነው። ንጉስ ለሚወደው የሚወደው ይሰጠዋል። ጎናቸው ተጨብጡና የምትወደውን ይሰጣል። የምትወደው የማያስቅህን አይሰጥህም ብሉት። የማያስደስትህን አይሰጥህም ብሉት። በኢየሱስም እውነተኛ ሳቅ እግዚአብሔር ያስቃችሁ። እውነተኛ ደስታ እግዚአብሔር ይስጣችሁ። እግዚአብሔር የማያስደስት ከእናንተ ያርቅላችሁ። የሚያስደስት ወደ እናንተ ቤት ይምጣላችሁ። የሆነ ሰው ጮሆ አሜን በለኝ። ይህ ምርቃት በርቋም ነው። በኢየሱስም የሚያስቅ የሚያስደስታችሁ ወደ እናንተ ቤት ይምጣላችሁ። እስቲ ለጌታ ጨብጭ ወረ በኢየሱስም የመጀመሪያው በጣም ደስ የሚለው የምትፈልገውን ወለደች። የምትፈልገውን ይደረግልሻል የተባለችው ተደረገላት። እስኪ ይደረግልኛል ይደረግልኛል። የሚደረግልኝ ምንድን ሲባል እሱ የምፈልገው ነገር የምትፈልገው ታምነ ተሰማራ እኮ ሚላል በጣምሳችን መዝሙር ዳዊት 37 ላይ የልብን መሻት ያደርጋል ይሰጣል። በክፎች ላጥፎ ያደረጋል። ታይቶ የሚጠፉ ናቸው። እግዚአብሔር ያልሰጠው እንደዚህ ነው። እግዚአብሔር ያሰጠው አብርሃም እኮ እግዚአብሔር ይሰጥ አልፈለገው ነገር ሲያመጣ እኮ የመጣበት ነው። ማይ ማያው ነው ማይፈልገው ነው እሱ ጋር ማይኖር ማስደስት ማቀሳረፈው ነው የወሰደው። ሄደ ከሱ ብዙዎች እግዚአብሔር ያሰጣቸውን ወስደው አልሳቁ የምር አልተደሰቱ እና በራሳችሁ ነገር እግዚአብሔር በሰጣችሁ ደስታላችሁ። ሊገርሙ የምትፈልጉትን ታገኛላችሁ። ሁለተኛው ልናገር የወለደችው ሳራ የወለደችለት ልጁ ስም ይስሐቅ ብላ ጠራችሁ። ስም ለማውጣት ትበቃል። ስማዎች ይራስ ይሆናል። አሜን። የበረከተ ስማዎች አትተው። አሜን። እናንተን ግዜ እና ሰዎች ወደ ድርጅት ሰጣቸው ስም ታወጣላችሁ። አሜን። ስካሪ ብለ አሜን። እና ሰዎች ልጅ ወልዳችሁ ስማውታችሁ አላ ስም ያወጣላችሁ። አሜን። እና ሰዎች ደግሞ እንዴት ሆናላችሁ? የሆነ ነገር ጌታ ዘር ለወታችሁ አይታችሁ ማጣቆ ስማውታችሁ ቀኑን ታልፋላችሁ። አሜን። የምትደሰቱበት ቀን እግዚአብሔር ያመጣል። አሜን። እስኪ ጨብጡና ጎናቸው ሰው ነገር ላይ ስም ይወጣላችሁ። ስማውት ይሆናል። ባጃኔ ማስ ልጁን ስማውጣት አይገርምም? ለጌታ ክብራ ጨብጡ። ኢየሱስ ጌታ እግዚአብሔር ምንም ውስጥ ለተውስ ቢያልፉባት መከራ ቢኖር ብዙ ታውረን እንኳን ቢኖር እግዚአብሔር የአብርሃምን ቤት ይወዳል። እስኪጡና አሜን ብሎ ስለዚህ እግዚአብሔር በጣም ለወደው ቤት ነው ዛሬ ደስቶ አብርሃም እንደውም እግዚአብሔር አብርሃምን እግዚአብሔር አብርሃምን አስደስቶ ነው የሚለው ተደሰቶበት አለ አብርሃም። ስለዚህ ምን አደረገው? ሰጠው ስም አወጣች። እግዚአብሔር እንዳዘዘው በስምንተኛው ቀን ገረዘው። አብርሃም ልጁን የይስሐቅ በተወለደለት ጊዜ የመቶ ዓመት ዕድሜ ነበር። ሳራ እግዚአብሔር ሳቅ አድርጎልኛል፣ ይህን የሚሰማ ሁሉ በእኔ ምክንያት ይስቃል። ጎናቸው ሰው ይጨብጡና ትስቃለህ። እኔ ከዚህ በፊት ጌታ በተለያየ መንገድ ተናግሯቸዋል። ይህ ቃል አምናለሁ፣ ግን በጣም ዛሬ ደግሞ ትንቢት ነው። ነገር በኢየሱስ ስም ትስቃለህ። ጎናቸው ሰው ትስቃለህ። ዛሬ ሶስተኛ ነጥብ የምነግራችሁ እግዚአብሔር ያስቃችሁ። እስኪ ስቃለሁ በኢየሱስ ስም መሳቅ ይሆንልኛ ብሎ መሳቅ ይሆንልኛ ብሎ በሕይወታችሁ በረጋች ነ መሳቅ የመደሰት ምልክት እንዲያገባል። እግዚአብሔር ያስቃል። ጎናቸው ስነካ እግዚአብሔር ያስቃል። አሜን አለ ዳዊት። በሳቅ ሙላ። እስኪ አሜን ብሎ ይባል። እስቲ አሜን ሙላ። እስቲ ሳቅ ሙላ። አሜን በሳቅ። እስቲ ስቃ ትፈጣለች ማለት አለመሳቅ አቆምኩኝ ማለት ነው። እስከነ ቆለ ሁሌ መሳቅ አናነሱ ሁሌ ስቃለች ከሰፈር ሁሌ ስቃለች ምንም ያስቀው አናነሱ ዝም ብሎ ከየነ ሰው ይነቀው ይመስላል የሚባሉ ሰው ጫራ ያለው
በኢየሱስ ስም ሳለ አሜን። ክራ ደም ደዛ ስትባል ደስ ይበላችሁ። ለምሳሌ ዝም ብሎ የሚያስደግን አፌን በሳቅ ወጥቷል። አሜን። አፋችሁ በሳቅ ሲሞላ አለ በሳቅ ይጠፋል። ኢየሱስ አንደንስ ሲሳቅ ወጥቶ ያስቅ ነገር ነግራችሁ አይሰቅ። በምሱም እግዚአብሔር አላሳቀው እግዚአብሔር ያስቀው እስከምን ጎዳን። አሜን። የሚያስቅ ያለ አይሰቅ። ለምን አላሳቀው ብትከረ ምንድን ነው? አይ አይስቅም። ምን አላሳቀው እግዚአብሔር ያስቀው። አሜን። እኔ ነዘር ሰዎች ንዝሎ ቢጂጂ ነው ያጋጋ ወርገስታል። አይስቅ አይደሰው እና ምን በቃ ምንም አልኩ ምንም ወናቸው ስጨብጦና እግዚአብሔር ያስቀ ለመሳቀ ፍልፍ ያስቀ ብሎ ትብሉ ተስይታይ ዱሊ ተስን ያሳየው እግዚአብሔር። ይሄ ማሳቅ ማስደሰት እግዚአብሔር ነርኳቸው። መዝሙር ዳይ 30 ላይ በጣም ነው ወደው እንቁሱ ካመረጋችሁ አላፎቼ በእለ ደስ አላሰኛችሁ እስከኔ ብሎ ወናቸው ስነካልና ፈራትን ባንተ ላይ አስደሰተም ጌታ ነው። በረዳት አናንተ ጊዜ አለመደሰታችሁ ብቻ ተመርከቱ። አላፍ አለመደሰቱን ተመርከቱ። እና አንዳንድ ጊዜ ጠላት የሚፈልገው ነገር አለማግኘቱ ነው። የጠላት መደሰት ነው እኔ ሊያሳዝነኝ የሚገባው። ለክራ መደሰቱ ጠላትን አልተደሰተም። አንዳንድ ድፍት ወር እናንተ ወርቃችሁ ወይ እንዳልተረኩ ስለ ጠላት ወይኔ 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 አልወደቀም ይላል። አልሰማችሁኝም ማለት አወዳደቃችሁ እንደዚህ አልነበረም። ወደቀ ነበረባችሁ እሺ ፈለም አልተደሰተም። እናንተ በደስ ተደፋችሁ እናንተ መሳቅ አለበ። ለምን ለቀጥራት ይወድ ይጥረኝ የነበረው በእንግሊዛ በድንግላት የነበረ እግዚአብሔር ስሙ ይባረክ። እንኳን ተነሳው ሃሌሉያ። እስቲ አጥቶ ለጌታ ኢየሱስ እንኳን ደስ አላ። የደስታይ ምክንያት ኢየሱስ ነው። እስከ ኢየሱስ ደስታይ ነው ማለት ነው። ዘምር ላይ ማንቄን ቀደ ደስታ አስተጣጥከኝ። አሁን መታጠቅ ደስታ እንደራከኝ አረቡር ነው። ሰውየው ከቤት አስወጣ ራባን ታራባሽ ይብራ እየተደሰተ ከቤት ወጣ። በኢየሱስም የደስታ ጥንቅ ዛሬ ይሰጣል። የደስታ ጥንቅ ብላችሁ ለሽንታ አሜን። የደስታ ጥንቅ ይሰጣል። ማቄን ቀደደ ደስታ አስጣጣከ። ኦኬ ምን አላ ምን አወለክልኛ አለ ሀዘን ጥቁር ልብስ ለቅሶ ከላይ ላይ አወለክ አጥቆና ምን አስጣጣከኝ አል ምን አለበስከኝ ደስታ ተበስከኝ። ደስታ እንደ ልብስ ለበስኳል። በኢየሱስም ዛሬ እግዚአብሔር ያለብሳል። አሜን። ስለዚህ ዛሬ ወደ መደሰት ከፊት ጋር ትንሽ ይሄን ቃል ባንሰሳ ነገር አለ። ከፊት ጋር ደስታ ተገብከኛ። ኦኬ አራቶች ይመረ አራስ ደስተካቸው ከለከታቸው ሚደሰትብኝ አስቆም። እኔ እንዴ ምን አጥቶ አዘን አውልቀ ደስታ አስጣጥ። ሁለተኛ ሶስተኛ ደግሞ ይላል ከፊት ጋር ከራሱ ፊት ጋር እግዚአብሔር ምን አጠገብከኛ ደስታ ተገብከኝ። እስኪ ጎናቸው ስለካ ደስታ ተገብ ጌታ ነው። ደስታ መጥገብ ይቻላል ወይ? አዎ እግዚአብሔር ካለ ደስታ መጥገብ ይሆናል። ለዚህ ዮሐንስ ጋር ሲመጣ እግዚአብሔር ነው ደስታ ተድላ ዝማሬ ምስጋና ይሆናል። ማርያም ባክሽ ሴት ጋር ሲመጣ የሲመጣ የተናገረው ማርያም ማን ነው? ሶሪ ሳራ የተናገረችው አሳቀኝ አለች። ሳራ የደስታ ነው እንጂ ያን ደስታ መሳቀኝ ነው። ቅድም እንዳልኳችሁ ሳቀኝ።